ዶክተር እስራኤል ጥላሁን ቦሌ አትላስ አካባቢ መኪናውን እያሽከረከረ በማለፍ ላይ ሳለ ከአጠገቡ የሚያልፍ ሌላ ተሽከርካሪ ስፓኪዮ ሰበረ። ስፓኪዮን የተሰበረበት ሰውም መኪናውን አቁሞ ይወርድና ዶክተር እስራኤልን በሽጉጥ መቶ ይገድለዋል። ይህ ነገር የተፈጸመው ከአምስት ቀን በፊት መሆኑን የዶክተሩ ቤተሰቦችና ወላጆች እንዲሁም ዘመድ አዝማዶች በዛሬው ቀብር ስነ ስርዓት ላይ መናገራቸው ተሰምቷል። ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? በሚያሳዝን ሁኔታ ዶክተሩን ከገደሉ በኋላ የአዲስ አበባ ፖሊሶች ወንጀለኛውን ለመደበቅ ያደረጉት ጥረት ሶሻል ሚዲያ ከተፖሰተ በኋላ ወንጀለኛው የተያዘውን በሶሻል ሚዲያ ተጽዕኖ አማካኝነት እንደሆነ ወላጆቹ እንዲሁም ወዳጅ ዘመዶቹ በስርዓተ ቀብሩ ላይ መናገራቸው ተሰምቷል። ስለ ዶክተሩ የወጡ ዜናዎች እጅግ ያሳምማሉ። ይህ ዶክተር ትናንት መሞቱ ቢሰማም ነገር ግን አምስት ቀናቶች እንዳለፉት ተሰምቷል። ገዳዩ ፖሊስ የተያዘው በሶሻል ሚዲያ ፍትህ ስለተባለለት እንጂ የአዲስ አበባ ፖሊስ ገዳዩን ደብቆት እንደነበረም በዛሬው ዕለት ተሰምቷል። ፖሊሱ ገና ወጠጤ የ20 ዓመት ዕድሜ ያለው ታዳጊ እንደሆነ ታውቋል። ዶክተር እስራኤል ዕድሜው 29 በሌሊትና በቀን ትምህርቱን በደንብ የሚማር ማስተሩን እየሰራ ያለ ጸባይ በጣም ጥሩ ልጅ እንደሆነም ተነግሯል። ፖሊሱ እንደሚለው በሌላ መኪና ውስጥ አንድ ሰው ብቻ ሳይሆን ብዙ ሰካራም የሆኑ ወጣቶች እንደነበሩ ተናግሯል። ሹፌሩም ጓደኞቹም ሰክረው ቦታውን እየጠበቁ እንደሆነ ተናግረዋል። ዶክተሩ ከአንድ ጓደኛው ጋር ነበር። ጓደኛውን ነዳጅ ስለሌለኝ ውረድና በራይድ ሂድ አለው። የአዲስ አበባ ፖሊስ ግን ዶክተሩ እየፈጠነ ነው ብሎ ዘገባ እያሰራጨ እንዳለ ተሰምቷል። ዶክተሩ በአንድ ጥይት ብቻ ሳይሆን በብዙ ጥይት ከጀርባው ላይ እንደተመታ ታውቋል። አስክሬኑ በጳውሎስ ሆስፒታል ምርመራ ተደርጎለት ነበር። ነገር ግን ፖሊሶቹ የምርመራውን ውጤት ለቤተሰብ ለመስጠት እንደከለከለ ታውቋል። ቤተሰቦቹ ገዳዩን ፖሊስ የተያዘው ህብረተሰቡ በሶሻል ሚዲያ ስለ ጮኸ እንጂ የአዲስ አበባ ፖሊስ ገዳዩን እንኳን መናገር መያዝም አልፈለገም ነበር። ስለዚህ በሶሻል ሚዲያ የጮሁት ፔጆች ይሁኑ አካውንት፣ እነሱ ባይጮሁ ኖሮ የአዲስ አበባ ፖሊስ ገዳዩን አሳልፎ ለመስጠት እንዳልፈለገ መረጃው ተሰራጭቷል። እንግዲህ ይህን ድርጊት ከፈጸሙ በኋላ የአዲስ አበባ ፖሊሶች ይህንን ወንጀለኛ ለመደበቅ ጥረት አድርገዋል። በትናንትናው ዕለት እንደተፈጸመ ተደርጎ ይወራ እንጂ ዶክተሩ ከተገደለ አምስት ቀናቶች እንዳለፉት እና ይህም ሊታወቅ የተቻለው በሶሻል ሚዲያ መረጃው በመሰራጨቱ እንደሆነ ተናግረዋል ቤተሰቦቹ። የሚያሳዝነው ነገር ፖሊሶቹ የአዲስ አበባ ፖሊሶች ገዳዩን አሳልፈው መስጠትም ስሙንም መናገር ማሳወቁም እንዳልፈለጉ ተረጋግጧል። የምርመራ ውጤቱንም ለወላጅ፣ ለቤተሰብ፣ ለዘመድ አዝማድ መስጠት እንዳልፈለጉም ተናግሯል። በሚያሳዝን ሁኔታ የአዲስ አበባ ፖሊስ የሚሰራጨውን ዜና ሐሰት ነው በማለት ዶክተሩን ለራሱ አደጋውን የፈጠረው እሱ ነው ለማስባል ፈጥኖ እያሽከረከረ እንደነበረ እና ጠጥቶ እንደነበረ እያሉ የውሸት መረጃዎችን እያሰራጩ ይገኛሉ። ይህንን ደግሞ የሶሻል ሚዲያ ሰዎች ተጽዕኖ ፈጣሪ እንደሆነ ለሀቅ እንደሚቆሙ በግልጽ አሳይተናል። በሚያሳዝን ሁኔታ ፖሊሱ ገና ወጠጤ የ20 ዓመት እድሜ ያለው ገዳዩ ማለት ነው የ20 ዓመት እድሜ ያለው እንደሆነም ታውቋል። በሚያሳዝን ሁኔታ እንግዲህ የሰው ልጅ የማይተካውን ህይወት ለማይረባ ነገር 8000 ብር 7000 ብር ለማያወጣ ነገር ብሎ ተኩሶ በጭካኔ ገድሎታል። ይሄ ደግሞ እኛ ሀገር ኢትዮጵያ እየተደጋገመ የመጣ
ሁሌም ያለ የነበረ ነገር ሆኖ ልምድ ተደርጎ ተይዟል። ወንጀለኛው ገዳዩ ተያዘም አልተያዘም ኢትዮጵያ ላይ እስር ቤት አስገብተው ይቀልቧቸዋል እንጂ ተገቢውን ቅጣት እንደማይሰጡ የታወቀ ነው። ከዚህ በፊት ብዙ ሰዎች ሕይወታቸው ጠፍቶ ገዳዮች ታስረው እስር ቤት በተወሰነ ብር ይከፍላሉ፣ ይወጣሉ፣ እንደፈለጉ ተቀልበው ደልበው ይወጣሉ። ማቀጣጫ አንድ ሰው የገደለ ቢገደል የሚለው ነገር ቢሆን በጣም አሪፍ ነበር። ነገር ግን ከመንግስት እስከ መንግስት ቅጥረኞች ጀምሮ የኢትዮጵያን ህዝብ ለመጨረስ ቆርጠው የተነሱ እንስሶች፣ እውነቴን ነው። ፖሊስ እኛ በምናውቀው ፖሊስ ቃሉን ያከብራል። ፖሊስ የህዝብ ነው። ፖሊስ ስነ ምግባር አለው፣ ስነ ስርዓት አለው። የእነዚህኞቹ ደግሞ በቃ ከጫካ ውስጥ የወጡ ከብቶች ከብቶች በሏቸው። እውነቴን ነው የምላችሁ። ለትልልቅ ሰዎች አያዝኑ፣ ለእናቶች አያዝኑ፣ ለሴቶች አያዝኑ፣ ለህፃናቶች አያዝኑ። በሚያሳዝን ሁኔታ በተለይ አዲስ አበባ ውስጥ የተበተኑ ፖሊሶች እኔ እንጃ በጣም ነው የሚገርመኝ። የሰው እንትን የላቸውም እና በሚያሳዝን ሁኔታ በዶክተሩ ጉዳይ አዳዲስ መረጃዎች እየወጡ ይገኛሉ። ምን ያክል ወንጀሉን ለመደበቅ ወንጀለኛውን ለመደበቅ ያደረገው የአዲስ አበባ ፖሊስ ስራ እጅጉን ሊወገዝ ይገባል። እንግዲህ ለሀገሩ ለወገኑ ብዙ የጣረው ዶክተር ላይመለስ በጥቂት ነገር ህይወቱን አሳልፈው ወስደውታል። በጣም ያሳዝናል። እውነቴን ነው። ይቺ ሀገር ጥሩ ሰው አይቆይባትም፣ ጥሩ ሰው አይኖርባትም። መልካም የተባለ ሰው እንዲኖርባት አልተፈቀደም። የመንግስት ግፍ አነሰንና የመንግስት ቅጥረኞች ደግሞ በቃ የመጡት ህዝቡን ለመጨረስ ነው። ያንንም ሆኖ ደግሞ ስራቸው፣ ወንጀላቸው በአደባባይ ሲወገዝ ለማለባበስ፣ ለመደባበቅ የሚሞክሩት ነገር በጣም ነው የሚያሳዝነው። እስከ መቼ በዚህ ሁኔታ እንደምንቀጥል አናቅም። መንግስትም ከታች ያለውም በቃ ህዝቡን ሊጨርሱ ነው የተነሱት። እንግዲህ ሁላችሁም በየእምነታችሁ ጸሎትና ዱዓ ማድረግ አለብን። ሰላሙን ያምጣልን። ወጥቶ መግባት ከቀረ ኢትዮጵያ ምድር ላይ ቆይቷል። ያቺ ኢትዮጵያ ናፍቃናለች። እውነት ለመናገር ድሮ ድሮ የድሮ ይቅርና ከአምስት ከስድስት ዓመት በፊት የነበረችዋ ኢትዮጵያ ራሱ ብትኖር ደስ ይለናል። እኛ በጣም ናፍቃናለች ያቺ ኢትዮጵያ። እውነቴን ነው የምንላችሁ። ይህ ሰውዬ ከመጣ በኋላ እያየ ነው ያለነው ነገር በጣም እኔ እንጃ፣ ህዝቡን ለመጨረስ የተላከ ሁላ ነው የሚመስለው። እንግዲህ ለዶክተሩ ቤተሰቦች መጽናናትን እንመኛለን። ይሄ ፖሊስም ገዳዩ በቁጥጥር ስር ቢውልም ተገቢውን ቅጣት ስለማያገኝ መያዙ እኔ ትርጉም አለው ብዬ አላስብም። ኢትዮጵያ ላይ አንድ የማያዳግም እርምጃ ቅጣት ቢኖር ጥሩ ነበር። እንግዲህ ሁላችሁም በያላችሁበት ራሳችሁን እንድጠብቁ በዚህ አጋጣሚ ልነግራችሁ ወዳለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቪዲዮ ላይክ በማድረግ ከወዲሁ እንሰናበታለን። እናንተም ቪዲዮ ላይክ ያደረጋችሁ መረጃውን አሰራጩ። ትክክለኛ የሶሻል ሚዲያ ጥቅሙ እንደዚህ አይነት ነገር ሲኖር እውነትን ለማውጣት ይረዳል። ሶሻል ሚዲያ መልካም ጎን አለው ማለት ነው። መልካም